በአሁኑ ጊዜ በኢትዮጵያ የፖለቲካ ሜዳ ላይ የትህነግ አለመኖር ለኢትዮጵያ አንዱ ትልቅ ተስፋ መሆኑን የአማራ ብሔራዊ ንቅናቄ አብን ገለጸ። መጪው ምርጫ ሰላማዊ፣ ዲሞክራሲያዊና ተአማኒ እንዲሆን ሁሉም የፖለቲካ ፓርቲዎች ኃላፊነታቸውን በአግባብ መወጣት እንደሚኖርባቸው አስታወቀ። የአብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ በሀገሪቱ ወቅታዊ ጉዳዮችና በፓርቲያቸው ዙሪያ ከአዲስ ዘመን ጋዜጣ ጋር ባደረጉት ሰፊ ቃለ ምልልስ እንደገለጹት መጪው ጊዜ ጥሩ ነገር ይታየኛል። ምክንያቱም ዛሬ ላይ በኢትዮጵያ የፖለቲካ ሜዳ ላይ ትህነግ የለም። የትህነግ አለመኖር ለኢትዮጵያ አንዱ ትልቅ ተስፋ ነው። ወደፊት ኢትዮጵያ የተሻለች ሀገር የመሆን እድል ያላት ያሉት ረዳት ፕሮፌሰሩ በዛሬው የፖለቲካ ሜዳ ላይ የትህነግ አለመኖር በራሱ ለተሻለች ለኢትዮጵያ ብሩህ ጊዜ የሚያበስር መሆኑን ገልጸዋል። የኢትዮጵያ ሕዝቦች በመሰረታዊነት ጥያቄዎቻቸው ሊታረቁ የሚችሉ እንዳልሆኑ ገልጸው ሊቃኑ ሆደ ሰፊ ሆኖ አንዱ ሌላውን ለማዳመጥ ለመገንዘብና ለመመካከር ዝግጁነቱ ካለ ልዩነቶች ቢኖር እንኳን አንድ ሊያደርጉን የሚችሉ ብዙ ነገሮች መኖራቸውን መታወቅ አለበት ብለዋል። ከፊታችን ያለው ምርጫ ሰላማዊ፣ ዲሞክራሲያዊና ተአማኒ እንዲሆን መንግስት እንደ መንግስት እኛም ተፎካካሪ ፓርቲዎች እንደ ተፎካካሪ ፓርቲ ኃላፊነታችን በምን አግባብ ነው መወጣት አለብን የሚለውን አስበንበትና ተጨንቀን መስራት ይኖርብናል ያሉት ረዳት ፕሮፌሰሩ የነገዋንና አንድነቷ የተጠበቀ ጠንካራ ኢትዮጵያን እያሰብን መስራት ይገባናል። ህዝቡን በሰከነ መንፈስ ሚናውን መወጣት እንዳለበትም አስገንዝበዋል። ኢትዮጵያ ፕሬስ ድርጅት እንደዘገበው